الشيكة زي كتكلم شترو واريكا فيلم وتاتش بامولو نوت انا سامون نو بزا كابي نبرو يا ارتست في كاربو تكلم مريم يا كنزب كوداي ورزا نملس بامدر مريم كوميتي وكا من دنيا تلاتو ست سبع سبوس يا سبع سبع تو من دنو ምንድን የሆነው ከመጀመሪያ ጀምሮ ማጥራት ጥሩ ነው እሱን ነገር ጠብቅም ነበር እንድታነሽ ፍቄ በጣም እንወደው ወንድማችን ነው እና ከብረው በጣም አባታችን የሙያ አባታችን ነው ትልቅ ባለሙያ ነው ከኔ ጋር ግንኙነት የነበረን በቀስተት ጊዜ ነው መኪና ሸልሜዋለሁ አውልክ ነው ከዛ ጊዜ ጀምሮ ቤተሰብነቱ አለ እና ልክ እኔ መታመሙን የሰማሁት የአንድ የገና የበዓል ሾው የኔ ቴሌቪዥን ሾው ላይ የገና ሾው አቅራቢ አበበ ሙልጌታን ኢንስፔክተር አበበ ሙልጌታን እና ናረጋኝን ጋብዤ ነበር ጸጋይ ሸቱን እና ፍቄንም ጋብዤ ነበር ያኔ ስለ አበበ ሙልጌታ የኩላሊት ህመምና ስለ ደረገለት እርዳታ ስለነበረው ነገር አወራን ያን ቀን ማታ ፍቄ ይሄ ነገር ኮኔንም ሳይጀመረኝ አይቀርም ብሎ ነገረኝ ማለት ነው። የመጀመሪያ ጊዜ ሰማሁት ያኔ ነው ደነገጥኩኝ። እና ምን ያረከ ነው? አይ ያኔ ያለ ተጋነነ አይደለም ግን እየተከታተልኩት ነው አለኝ። ሾኪንግ ነው ያስደነግጣል ግን ፍቄ ይሄን ነገር ፊት እንዳትሰጠው ተባባልን። ከዛ የደወልኩ ጠይቀዋለሁ አይ አይዞ አያሳስብም ነገር ይለኛል። ከዛ ከሁለት ወር በኋላ ይመስለኛል ወንድሜ ይደወልልኝ የፍቃድ ወንድም እናንተን ኮሚቴ እነከለን ብሎ ሌሎችን የኮሚቴ አባላትና አንተንም ጠርተናልና በፍቄ ጉዳይን ማከርና ይሄ ነገር ሲሪየስ ሆኗል ብሎ ጌትፋም ሆቴል ቀጠረን። እዛ መጣን። እዛ በቃ ሲሪየስ ሆኗል ኩላሊት ፌል አድርጓልና መታከም አለበት ደነገጥንላችንም እና ምን ይሻላል ተባለ። ምን እናድርግ በሚል ዙሪያ ተወያየን። እናንተ በቃ የምትችሉትን አድርጉ እሱ በዚህ ጉዳይ ላይ ለመነጋገርም ፍቃደኛ አይደለም ስለዚህ በቃ እናንተ ወንድሜን አድኑልኝ ብሎ ልጅ ጠየቀ ማለት ነው። ይሄ ግዴታ ነው እሱም ባይልም እዚህ ጋር ከመጣ ማላፊነታችንን ሁላችንም ማወጣት አለብን። ደነገጥኩኝ ወዲያውኑ እቤቴ ገብቼ ወዲያውኑ ኮፈንድሚ አካውንት ከፈትኩኝ። ገና ኮሚቴ ምናምን ሳልመሰረት ማለት ነው ከነሱ ጋር እንደነገ ተቀጣጥረናል ምን እናርግ ሚለውን አስበን ለመወሰን ማለት ነው። እኔ ቤቴ ገብቼ ኮፈንድሚ አካውንት ከፈትኩ ማቃቸው ሰዎች ጋር ደዋወልኩኝ በቃ ፈንድሬዝ ለማድረግ መደረግ ያለበትን ነገር ሁሉ በራሴ ጀመርኩኝ ማለት ነው። ከዛ በሚቀጥለው ቀን ተገናኘን። ምን እናርግ በቃ መጀመሪያ ማድረግ ያለብን ፕሬስ ሪሊዝ ነው። ፍቃዱ ችግር የሀገር ህዝብ ችግር ነው የሁሉም ሰው ፍቄ የሁሉም ሰው አባት ነው የሁሉም ሰው ወንድም ነው ስለዚህ ይሄ ሁሉም ኢትዮጵያዊ ጉዳይ ነው ፕሬስ ሪሊዝ እንስት ተባባልን። እና ለኮሚቴው አንተ ሰብሳቢ ተባልኩኝ እኔ ሰብሳቢ ሆንኩኝ ተወሰነ። ከዛ ፕሬስ ሪሊዝ ለመስጠት ወሰንን ማለት ነው። ፕሬስ ቀጠሮ ስናረግ ኦሬዲ ኮፈንድሚው ወደ 2000 ምናምን ዶላር ደርሷል የሬዝ እየተደረገ ነው። በጣም ደስ ብሎኝ ለፍቄ ማሳየውት ለወንድሞቹ ማሳየዋቸው። ከዛ ኮሚቴው ፕሬስ ሪሊዝ የሚሰጥ ቀን ይሄንን ማናውንስ አድርጎ ስል ምንድነው ኮፈንድሚ ያናቀማ ይቻልም አሉ። ግዴላችሁ የመጀመሪያው የሐሳብ ልዩነት ተፈጠረ ያኔ ነው። ግዴላችሁ ይሄ ነገር እሱን ለማገዝ ነው ስለዚህ ፕሮሞት መደረግ አለበት። ጨርሻ ላይ የሐሳብ ልዩነቱን አቻችለን አናውስ ተደረገ። ከዛ ተጀመረ ፕሬስ ሪሊዝ። ከዛ ተሰው ተረባረበ በጣም ነው ደስ የሚለው። ፍቄ እሱ ተሳክቶልን እሱን አላዳነውም እንጂ አንድ ትልቅ ስራ ተሰርቷል። ፍቄ ኢትዮጵያውያንን ያለ ብሔር ልዩነት ያለ ሃይማኖት ልዩነት ያለ እድሜ ልዩነት ያለምንም አጀንዳ አንድ ያደረገበት አጋጣሚ ነው። ፍቄን የደወሉ የጠየቁት ዘሩን አይጠይቁ ከተለያየ ከአፋር ከኦሮሚያ ከድሬዳዋ ከሶማሊ ከውጭ ሀገር ያልደወለለት ሰው የለም። ኢትዮጵያዊነቱን ሲምቦላይዝ ያደረገበት አጋጣሚ ነው። በነገራችን ላይ እና ፈንድሬዙ ሄደ ማለት ነው። ከዛ ሀሜቶች መነሳት ጀመሩ። ሀሜቶች ከኮሚቴው ውጭ ማለት ነው ሚቶች አልተማመም ሸት ነው የሚል ነገር መስማት ጀመረ። ገንዘብ ሊሰበስቡ ስለፈለጉ ነው የሚልም ነገር መስማት ፈለገ። እኔም ፈራው። ከዛ ህንድ ፍቄ ይሄን ነገር ማረጋጋት አለብን ሁሉ ጊዜ እንደዚህ አይነት ሜጀር የሆነ ዲሲዥን ራሳችን ላይ ከማረጋጋችን በፊት ሰከንድ ኦፒኒየን ያስፈልገናል ስለዚህ ህንድ መሄድ አለብን። ህንድ ስንሄድ ገና ከጎፈንድሚ ገንዘብ አልመጣ ከየትም ገንዘብ አላገኘንም። በራሳችን ዮናስ የሚባል የኔ ጓደኛ አለ እንደውም እሱ የአሜሪካ የውጭ አካውንት ስላለው ካልነሰኝ ገንዘብ
ታግዘኛለ ብዬ ነው ይዤው ሄድኩት። ሶስት ሆነን ፍቅሬን እንዲዘነት አስመረመር ነው ህመም መኖሩን አረጋገጠ። ዶክተሩ ምን አለን? በሶስት ወር ጊዜ ውስጥ መታከም አለብህ፣ ትራንስፕላንት ማድረግ አለብህ፣ ከዛ በላይ መቆየት የለብህም። ዳያሊሲስ ሳታደርግ ዳያቤቲክ ስለሆነ ያለ ዳያሊሲስ ቀጥታ ወደ ትራንስፕላንት መግባት አለብህ ብሎ አዘዘን። 3 ወር ማክሲመም የሚሰጠው 3 ወር ነው አለ። ክሪቲን የሚባል መለኪያው ከ5 ነጥብ ምናምን በላይ መሆኑን ነገረን። ከ2 በላይ ከሆነ አደጋ ነው ተባለ። ከዛ መጣን ቀጠሯችን መተን ውጤቱን እዚህ የኢትዮጵያ መንግስት አሳክመዋል ብሎ አናውንስ ስላደረገ ውጤቱን ለአሳውቀን ህክምና እንዲያገኝ ማድረግ ነው። ልክ እንደመጣን በነጋታው ተያይዘው ጳውሎስ ሆስፒታል ሄዱ። ጳውሎስ ሆስፒታል ሲሄዱ ከበፊት የነበረው መስተንግዶ አልተገኘም። ትራንስፕላንት ስለሌለ ማነው ህጉ ስለማይፈቅድ ልናረግልህ አልቻልንም አሉት። ስለዚህ እንደማንኛውም ሰው ወረፋ ተጠብቀ ነው አለበለዚያ የራስን የዘመድ ኩላሊት ካለ በደግራችን ላይ ይሄንን አድሬስ ይሄንን ኢሹ አድሬስ ማድረግ አለብን። ሰዎች ኩላሊት ዶነር አግኝተው አቅም ኖሯቸው እየሞቱ ነው ያሉት። ለምን? በህግ ምክንያት። ህጉ ዘመድ ካልሆነ ኩላሊት መስጠት አይችልም የሚላል የኢትዮጵያ ህግ። እና ይሄ ህግ ሪቫይዝ ሊደረግ ይገባል። ወዳጅ፣ ወንድም፣ ጓደኛ፣ የሩቅም ቢሆን ዘመድ ኩላሊቱን ለመስጠት ፈቃደኛ ከሆነ ወንጀል እንዳይሰራ ፕሮቴክት ተደርጎ ግን ሰዎች እንዲድኑ ሊፈቀድ ይገባል። ይሄ መልስ ሰጠው። ጊቭ አፕ አደረገ። በቃ ገዳም ሊሄድ አለ። ተያይዘው ገዳም ሄዱ። አሁን በሃይማኖት ውስጥ ኢንተርፌር ማድረግ አንችልም። በተቻለ መጠን ተገዳደር ነው ሁላችንም። ግን መሄድ ስለፈለገ ምንም ማድረግ አልቻለም። እንደውም ኃላፊነቱን ወስዳለሁ ብሎ ሐኪም ቤት ሁሉ ፈርሞ ነው ሄደው ሄደ። እዛ የሁለተኛው ሀሳብ ልዩነት ተፈጠረ። ኮሚቴው መጣና እንፈልጋለን አሉ። ይደወሉና እና በወንድምህ ስም ለምንድን ነው ያደረግከው አካውንት ነው አሉ። ዶላር ሲሰበሰብ ጎፈንድሚም ሆነ ማንኛውም አሜሪካን ሀገር የሚሰበሰብ ገንዘብ የሚሰጠው ሶሻል ሴኩሪቲ ነምበር ያለው ቋሚ አድራሻ ላለው ሰው ነው። እኔ ኢትዮጵያዊ ነኝ፣ ፓስፖርት የኢትዮጵያዊ ነው። ስለዚህ በእኔ ስም ቢሰበሰብም በሌላ ሰው ነው ቻነል ሊደረግ የሚችለው እዛ ባለ ሶሻል ሴኩሪቲ ነምበር ባለው ሰው። ግን አጠያይቁ ስሜቱ ኮምፎርታብል አልነበረም። ሶ አስረዳዋቸው። ተለያየን ከኮሚቴው ጋር። ተለያየን ሄዱ። ከዛ ፍቄ ያው እግዚአብሔር አልፈቀደም አለፈ። ሲያልፍ የመጀመሪያው ቀን ወጪ ማውጣት የለብንም የሚል ሀሳብ ሰማሁ። ቀብሮ አለ፣ ቀብር ማስፈጸም አለብን። ስለዚህ እኔን የሚያክል ትልቅ ሰው ከኮሚቴው ነው። ትልቅ ሰው በወጪ በገንዘብ እጦት በፍጹም እንትን ማለት የለ፣ እጄ ላይ ብር አለ እኔ። ስለዚህ እኔ ሙሉ ኃላፊነቱን ወስዳለሁ ብዬ ቀብሩን ወጪ እኔ ሸፈንኩኝ ማለት ነው። ከዛ በተስካርም አስፈላጊ ነው የተባለውን ገንዘብ ሰጠው፣ ትንሽ ናት። ከዛ ስለ ሀውልቱ መነጋገር ጀመርን። እዚህ ላይ እያለን ከኮሚቴው አባል አንዱ ስም መጥቀስ አያስፈልግም ግን ገንዘብ ጠየቀኝ፣ ብድር። እኔ ለኝም አልኩት ስለው፣ ከተቀመጠም ቢሆን እንደው ከሌላ ቦታ ካስቀመጥከውም ቢሆን እባክህ አበድረኛል። አይ ያስቀመጥኩትም ገንዘብ የለም ላበድርም አልችልም ሶሪ። ከኮሚቴው አባል አልኩኝ ማለት ነው። ማን እንደሆነ ማለት? አይ ጥሩ አይደለም። ይህንን እንደውም አሁን በጣም ጫናው የበዛ ስለመጣ እውነቱ መታወቅ ስላለበት ነው እንጂ ይዤው ባልፍ ነበር ደስ የሚለኝ። ኤኒዌይ ልሰጥ አልፈለግኩም፣ ምክንያቱም ይሄ አደራ ገንዘብ ነው። ምንድን ነው ጎፈንድሚ ላይ የከፈሉት ሰዎች በአካል ባያገኙኝም ለፍቃዱ ስጥልኝ ብለው በእኔ ነው የላኩት ገንዘቡ። ለማን ነው የላኩት? ለፍቃዱ ተክለ ማርያም ነው የላኩት። እግዚአብሔር ሳይፈቅድ ቀረ። ፍቃዱ ተክለ ማርያም በህይወት ከሌለ ቀጥሎ መውሰድ ያለበት ገንዘቡን ህጋዊ ወራሽ አንደኛ። ሌላው ጥያቄው የገንዘብ አይመስለኝም፣ የክሬዲት ጥያቄ ነው። ይህንን ገንዘብ ሬዝ ያደረግ ነው እኔና ፈለቀ አበበ። ፈለቀ አበበ አቶ ከተማ ከበደን አሳምኖ አቶ ከተማ ከበደ 1,000,000 ብር ሰጡ። በተረፈ ሌላው ገንዘብ በሙሉ ከውጭ በእኔ በኩል የመጣ ነው። ሶ አብረን ነው መስጠት ያለብን የሚል የክሬዲት ጥያቄ አለ። እኔ ሬዝ ያደረግኩትን ገንዘብ ከእነሱ ጋር አብሬ ብሰጥ ችግር የለኝም፣ ግን መስጠት ያለብኝ ለማን ነው? ለሚሰጠው ሰው። እነሱ ደግሞ አብረው መስጠት ፈልገዋል፣ ምክንያታቸውን እነሱ ናቸው የሚያውቁት። ስለዚህ ቋት ውስጥ አስገባሉ። ቋቱ ደግሞ በሶስት ሰዎች ስም የተከፈተ የግል አካውንት ነው እንጂ ወይ በፍቃዱ ስም የተከፈተ አይደለም፣ ወይ ደግሞ
በቤተሰቦቹ ስም የተከፈተ አይደለም ወይ ይሆነ የሆነ ታይትል ያለው ቀጥታ ለነሱ መድረሱን ምታረጋግጥበት አይደለም። ሌላው ትልቁ ችግር የተፈጠረውና በማከላችን ትልቅ ሪፍት የፈጠረው እኔ ቻይና ለሄድ እየተዘጋጀው ወደ ቻይና ለሄድ እየተዘጋጀው በአጋጣሚ ባለቤቴ ወንድም ሞተ። ስለዚህ የቻይና ጉዞዬን ቀየርኩኝና ወደ አሜሪካ ሄድኩ። አሜሪካ ሆኜ ቻይና ሄዳለሁ ያልኩት ለኮሚቴው ነው፣ ለሌላ ሰው አልተናገርኩም። ቻይና ስለምሄድ ደርሼ ስመለስ እንወያያለን ብዬ ከዛ አሜሪካ ሆኜ በሶሻል ሚዲያው ላይ ቴድሮስ ገንዘብ ይዞ ጠፋ የሚል በጣም እንትን ተደረገ። በጣም ብቃል ያማል። የሰማሁት ደግሞ ሬስቶራንት ውስጥ ቁጭ ብዬ ነው፣ ያበሻ ሬስቶራንት ውስጥ ከሌሎች የውጭ ዜጎች ጋር በሌላ ስራ ፌስቲቫል ኢትዮጵያ ላይ ለማዘጋጀት ዲል አድርጌ በጣም ደስ ብሎኝ አገሬን ምግብ ልጋብዛችሁ ብዬ እጃቸው እጅ ሬስቶራንት ውስጥ አንድ ኢትዮጵያዊ ይሳደባል በኃይል ስሜታዊ ሆኖ እኔን አልመሰለኝም መጀመሪያ። የሱ ገንዘቡን ይዘህበት ምናምን ገና ፍቄ በህይወት እያለ ነው እና ይዘህበት ሰርቀህ እዚህ ትዝናናለህ ምናምን እኔን ነው ስራው ምን ታመጣለህ ብሎ በቃ ሊደበድበኝ ተጋበዘ። ከዛ በጋርድ ወጣ ሰውዬው። ከዛ ምንድነው ስል ሶሻል ኔትወርክ ላይ እኮ እንደዚህ እየተባልክ ነው አሉ። ሄጄ ቼክ ሳረግ በቃ ሀገር በሙሉ ይሳደባል ሶሻል ኔትወርኩ። እኔም ማቀው ምንም ነገር የለም ገና ያኔ ገና ከጎፈንድሚ እንኳን ወደ እኔ አካውንት አልዞረም ገንዘቡ። እና በጣም ስሜታዊ ሆኜ ደወልኩኝ እዚህ ለመቅደስ። እሺ ለምን ዲፌንድ አታረጉኝም? ኮሚቴ አይደለንም ወይ? አብረን እየሰራን አይደለም ወይ? ለምን ዲፌንድ አታረጉኝም? እኔ እዚህ ነው ያለሁት ስል እስቲ ሐሳቡን አቀርባለሁ አለች። ምንም ሳይሉ ሁኔታው በጣም እየባሰ ሲሄድ እኔ ራሴ ወጥቼ አረ እኔ አልሰረቅኩም አለው አልጠፋሁም አገሬ ነኝ ብዬ መጣሁ። ቻይና ሄዳለሁ ብሎ አሜሪካ ሄዳለሁ የሚለው ከየትም ሊወጣ ስለማይችል ኮሚቴው ውስጥ የሆነ ኔጌቲቭ ኤነርጂ እንዳለ ፊል አድርጌያለሁ ማለት ነው። ክራይሲስ ማኔጅመንት ማለት ይሄ ነው። አንድ ክራይሲስ ሲያጋጥም በጋራ ሆነሽ ችግሩን ትፈቻለሽ። አንድ ሰው ችግሩ ሲገባ አታይ ሰው። ይሄ ልዩነት ባለበት ሁኔታ ለመጨረሻ ጊዜ እንደገና ተሰበሰቡና ገንዘብ ቋት ውስጥ አስገባሉ። አይ አንደኛ የእናንተን ክራይሲስ ማኔጅመንት አላምንበትም። እውነት ለመናገር የግል ጥርጣሬ የለኝም፣ በጣም ማከብራቸው ትልልቅ አርቲስቶች ናቸው። ግን የእናንተን ክራይሲስ ማኔጅመንት አላምንበትም። ህዝብ ይሄንን ገንዘብ ለፍቃዱ ስጥልኝ ብሎ ነው እኔን አምኖ ነው የሰጠኝ። ስለዚህ እምነቴን የምወጣው ኃላፊነቴን የምወጣው ለሊደርሳቸው ለሚገባ ሰዎች ሳደርስ ነው። በዛ ላይ የህግ ባለሙያ ደግሞ አማክር ያለው ነው ስቆጠየቁኝ በኋላ እሱም ትጠየቅበታለህ ትከሰሳለህ። ስለዚህ መስጠት ያለብህ ህግ ለወሰነለት ሰው ነው እንጂ ለሌሎች ሰዎች አይደለም፣ ኃላፊነት አለብህ አለኝ። ይሄንን መልስ ሰጠው። በነገራችን ላይ ፕሬስ ሪሊዝ ለምን እንዳስፈለገ ማይገባኝም ለንግግር የሚለኝ ነገር ነው። ፕሬስ ሪሊዙን ነው ያደረኩት የሚጠራሁት። የነበረኝ መረጃ ሁላችንም ሪፖርት እንደምናረግ እነሱም እኛ አካውንት ውስጥ ከኢትዮጵያ ይህን ያህል ተዋጥቷል፣ ስለዚህ ይህን ያህል አለ ይህን ያህል ወጥቷል እንዲሉ፣ እኔም ደግሞ ከውጭ ሀገር ካሉ ዳያስፖራዎች በጎፈንድሚ አማካኝነት ይህን ያህል ተዋጥቷል ይህን ያህል አለ ብዬ ሪፖርት ለማድረግ እንጂ አቋም መግለጫ ሊነበብ እንደዚህ አይነት ድራማ ሊሰራ እና ተደራጅተው መጥተው እንደዚህ አታክ እንደሚያደርጉኝ አላውቅም። በዛውም ትንሽ ወርፈዋቸዋል። እንግሊዝኛ መናገሬ ነው እንዳይረዱ። አይ አረጉት አይደለ። ክራይሲስ ማኔጅመንት ማለት ታውቂያለሽ፣ ክራይሲስ ማኔጅመንት አላመነንም ሲሉ ነው እኔ እዛ አልገባቸውም። እንግዲህ ከሆነ ነው ምክንያቱም የተናገርኩት አላምናችሁም አይደለም ያልኩት። እነሱ በጣም መወዳቸው ትልልቅ ሰዎች ናቸው፣ ባለሙያዎች ናቸው። ክራይሲስ ማኔጅመንታችሁን አላምንበትም። ክራይሲስ ማኔጅመንት ማለት ከምን ይጀምራል? ያኔ እኔ ስም ሲጠፋ ሃንድል ከማድረግ ገንዘብ ሲገኝ እንዴት ነው ዲስትሪቢዩት ሊደረግ የሚችለው፣ ለምሳሌ አሁን ያለው ገንዘብ አወጣጡ እንዴት ነው መሆን ያለበት የሚለውን አላምንበትም። ስለዚህ እኔ ኃላፊነት ወስጄ በተረከብኩት ገንዘብ ላይ ለሚመጣውም ችግር ሙሉ ለሙሉ ተጠያቂ ሆኜ ስለሆንኩኝ እኔ ነኝ ይህንን አንድል ማድረግ ያለብኝ። ክራይሲስ ማኔጅመንት ማለት ይኸው ነው። እና እነሱ አላምንም አለ ብለው አቋም መግለጫ ሲያወጡ በጣም ፈንድ አረገኝ። እና ይህን ነው እንትን ያልኩ። መወረፍም አይደለም ጥያቄ። አቶ ቴዎድሮስ ከኮሚቴው አልፎ ኢትዮጵያውያን የሚነጋገሩበት ሆነ ማለት ነው። እርስዎ የአርቲስት ፍቃዱ ተክለማርያም
ባለቤት ህጋዊ በራሽ አይደሉም ወይ? ለምን ሰጥተው አይገለገሉም? ይሄን ገንዘብ በጣም ጥሩ ጥያቄ ነው። የአርቲስት ፍቃዱ ባለቤት ህጋዊ ወራሽ ነች። የአርቲስት ፍቃዱ ወንድሞች ህጋዊ ወራሾች ናቸው። አሁን ደግሞ የፈራነው ነገር ደርሷል። ባላነሳው ደስ ይለኝ ነበር፣ ግን የግድ እውነት መውጣት ስላለበት ነው። አሁን ደግሞ ሰሜን አውሸዋል ነው ያለው ልጅ እኔም ህጋዊ ወራሽ ነኝ ብሏል። የኔ ጠበቃ የፈራውም ይሄንን ነበረ። ስለዚህ ለማን ነው የሚሰጠው? አሁን እነዚህ ሰዎች ፍርድ ቤት ደርሰዋል። የአርቲስት ፍቃዱ ወንድሞችና ባለቤቱ በመሃላቸው ሪፍት የለም፣ ችግር የለውም። በህግ መሰረት አንድ ሰው ሲሞት ወራሾቹ፣ ቀጥታ ወራሾቹ ልጆቹና ባለቤቱ ናቸው። 50%ን ባለቤቱ ይወስዳሉ፣ የቀረውን 50% ልጆቹ ይወስዳሉ። ልጅ ከሌለ አባትና እናት ይወስዳሉ። የባለቤቱ ድርሻ እንዳለ ሆኖ የቀረውን አባትና እናት ይወስዳሉ። አባትና እናት ከሌሉ ወንድምና እህቶች ይወስዳሉ። ስለዚህ በወንድምና እህቶችና በባለቤቱ መካከል ችግር የለም። እኔ እንደውም ያወያየኋቸው እንዲነጋገሩ የሚያደረኩት እኛ ብሬያቸው ነው ያለሁት። አሁን ግን ሌላ ሶስተኛ ሰው እኔ ነኝ ወራሽ ብሎ መጥቷል። በፍጹም ሊከፈል አይገባም። እንደውም በስጦታና በእርዳታ የተገኘ ገንዘብ የማንም ሳይሆን የአባቴ ነው፣ አባቴ ደግሞ የኔ ነው የሚል ክስ ቀርቧል። እና የሰጡትን ሁሉ ከሳለው የሚል ማስጠንቀቂያ መጥቷል። ስለዚህ ፍራቻውም ይሄ ነበር። አሁን ለህዳር 28 ተቀጥሯል። በየቀኑ ነው መከታተለው። ወንድሚዮም ጋር ደውላለሁ፣ ባለቤቱም ጋር ደውላለሁ። በተቻለ መጠን አልቆልኝ ሚዲያ ጠርቼ አንቺንም ጋብዤ ገንዘቡን ህዝብ እያየ ለማስረከብ እንደኔ ይወጓ የለም። ግን የፍርዱን ሂደት እየጠበቅን ነው። ግን እኔ ብቻ ለምን ይጠይቃል? ኮሚቴውም እኮ አልሰጠም ገና። አሁን ኮሚቴ አካውንትም ውስጥ አለ፣ 1.1 ምናምን ሚሊዮን ብር ኮሚቴው አካውንት ውስጥ አለ። እሱም እኮ አለ እዛው ነው ያለው። ስለዚህ እነሱም የሚጠብቁት ምንድን ነው? የህጉን ውሳኔ ነው ማለት ነው። አለበለዚያ ሌላ እንግዲህ ሌላ ያሰቡት ነገር ካለ አላቅም። ስለዚህ ልንወቀስ የሚገባው መቼ ነው? ህግ ወስኖ ለነዚህ ሰዎች ስጧቸው ብሎን መስጠት ሲያቀተን ነው ልንወቀስ የሚገባው። ያኔ ወገቤን ያለን ጊዜ ልንወቀስ ይገባል። አሁን ግን የአንዱን ለአንዱ ሰጠን። እኔ እንደውም ደሜ መራራ ነው፣ በየምክንያቱ ፍርድ ቤት ነው የሚገትሩኝ። ስለዚህ ይህንን ስተሰረቼ ደግሞ ሌላ እድሜ ልኬን ማልወጣው ችግር ውስጥ በእዳ ላይ እዳ ልሸከም አልችልም። ኦልሬዲ ብዙ ጉዳዮች አሉ ፍርድ ቤት የሚያስገዱኝ። ስለዚህ ተጨማሪ ሌላ ሶስተኛ አራተኛ የፍርድ ቤት ጉዳይ አያስፈልገኝም። ጠበቃዬም ይሄ ሰልችቶት ነው። መጨረሻ ላይ እከሌ ነው ወራሽ ለከሌ ስጥ ስትባል ትሰጣለህ ብሎ ገንዘቡ ቁጭ ብሏል። እና ልክ ባለጊዜዎቹ ሲመጡ እኔ ነኝ እያጣደፍኩ ያለሁት። እንደውም ለማስታረቁ ልሞክሬያለሁ። ስለዚህ የአርቲስት ፍቃዱ ተክለማርያም ቤተሰብ ውስጥ ገና የፍርድ ቤት ጉዳይ ቤት ጉዳይ። ኦኬ፣ ጥሩ ነው ጥሩ ነው የገለጹት። የመጨረሻ ጥያቄ ነው የሚሆነው። እርስዎ ምናልባት የሚናገሩት ነገር ካለ በዛው አብረው ይጠቀላሉ። ስላመኑልኝ ነው የጠቅላይ ሚኒስትሩን መጽሐፍ ከመጀመሪያ ማንሳት ነበረብኝ፣ በመሀል ስለተረሳ ነው። ዲራዝ ምጻረ ቃል ነው አይደል? ምንድን ነው አላውቅም። እሳቸውን ጠይቄ ምጻረ ቃል ነው። እሳቸው የመረጡት የብዕር ስም ነው መሆን ነው። ስለዚህ ዝርዝሩን አላውቅም። ሶስቱ የሴት ልጆቻቸው ስምና መጨረሻ ላይ ደግሞ የቀዳማዊት እመቤቷ ሊሆን ይችላል። እኔ የማውቀው ነገር የለም። ያው ከተወሰነ ሾክ በኋላ ደግሞ እንደገና መልሰው አውቃለሁ። አላውቅም። እኔ አሁን በጣም የረበሸኝ ነገር ይህን ያህል እንደዚህ የሚያስወራ ግንኙነት የለኝም በፍጹም። በጣም ዲቴይልድ የሆነ ስለ ቤተሰባቸው የማወቅ ነገር የለኝም። አይ መጽሐፍ ከተገመገመና ፊልም አዩ እኮ እሳቸው። እሺ፣ ሰለሞን ወዳጃቸው ነው። አሁን ከአሜሪካ ቲክቶክ የሚያዘጋጅ ልጅ መጽሐፉን ገምግመው ጀርባው ላይ አስተያየት ሰጥተዋል። እሱ ወዳጃቸው ነው፣ ጓደኛቸው ነው ማለት ነው። በጣም አመሰግናለሁ። በመጨረሻ ማለት የሚፈልጉት ነገር ካለ ማለት የምትፈልገው ነገር ካለ ብዙ ጊዜ አንቱ በማለት እንግዶች ስለማናገር አየር መንገድ የምትሰሪ መሰለኝ ሆስተስ ነበርሽ አንቱ ይላሉ። ዛሬ አንተ ገና ተበይ ተባልኩና አምታታውት። በመጨረሻ ማለት የምትፈልገው ነገር ካለ ለአንተ እንድነው። ምን ስለጋበዝሽኝ አመሰግናለሁ። እንደዚህ ያልተለመደ ትሬንድ ነው ያስሽው። ስለዚህ ቀጥይበት። በፍቃዱ ጉዳይ በጣም ብዙ ሰዎች ኮንሰርንድ ሆነው እኔን አግኝተውኛል። በሜሴንጀርም፣ በስልኮቼም፣ በኢሜይልም እንደዚህ ኮንሰርንድ ሆነው
የኔን ሳይድ ይዘው ሊያናግሩኝ ሞከሩ አሉ። የሰደቡኛል። ሁሉም ሰው ለፍቃዱ ካለው ፍቅር ነው። በእርግጠኝነት የምነግረው ከዳራ 28ቱ በኋላ የፍርድ ቤቱን ውሳኔ አይተን ሚንዛዛ እንኳን ከሆነ ራሳችን ወስነን ለህጋዊ ባለመብቶቹ ለምንባቸው እናስረክባለን። በቅርቡ ይህንን ደግሞ ለህዝብ እናሳውቃለን። አመሰግናለሁ በድጋሚ እዚህ ድረስ መተ ቃለቃለም ጠይቅ ፈቃደኛ ስለሆንክ እግዚአብሔር ያክብርልኝ። አመሰግናለሁ። እሺ ተመልካቾች፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንቅጣ እስከምንገናኝ በያላችሁበት ጤና ይስጥልኝ።